የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት የብሔራዊ መግባባት ሂደት ምን ይሁን በሚል የፖለቲካ ፓርቲዎች ዛሬ በአዲስ አበባ ሲመክሩ ውለዋን በምክክር መድረኩ ለአገራዊ መግባባት መፍትሄ ያመጣሉ ተብለው ከተሰየሙት ጽሑፍ አቅራቢዎች መካከል ፕሮፌሰር መራራ ጉድና የሸዋ ሳሰፋ ሻምበል አማን ኡስማን ሲሆኑ የፕሮፌሰር መራራ ጉድና ጽሁፍ መፍትሄ ያመጣል ተብሎ ሲጠበቅ የውይይቱን አጀንዳና የመድረኩን ድባብ ወደ ሌላ አቅጣጫ የቀየረ ሁኗል ከጦርነቶቹም የባሴ ትልቁ ነገር አጼ ሚኒሊክ የፈጠሯት ኢትዮጵያ ምን አይነት ነበር የሚለው ነው ስለዚህ እነዚህ አንደኛው እስካሁን ድረስ ከኛ ጋር የቆየው የግዛት ፈጠራው አኖሌን በመሳሰሉት የታሪክ ጠባሳዎች ይዞ መሄዳቸው ነው መቆየታቸው ነው ሁለተኛው እና ዋናው ነገር ግን ከማቅናቱ ጋር የተፈጠረው የፖለቲካ ኢኮኖሚ ነው ይህም በነፍጥ ላይ የተመሰረተ የፖለቲካ ኢኮኖሚ ዛሬም እያወዛገበን ያለው የነፍጠኛ ስርዓት የሚባለው ነው ለማቅናት የተሰማራው የፊውዳል ሰራዊት የገባር ህዝቦችን ነጻነት ቀምተዋል መሬታቸውን ዘርፈዋል ህዝባችን በገዛ መሬታቸው ላይ ጭሰኛ ና አሽከሮነዋል ቋንቋቸውን አፍኖ በሲማ በሎ ገዝተዋል ባጭሩ እጅግ በጣም ዘግናኝና ጨካኝ የሆነ የፖለቲካ ስርዓት ጭኖባቸዋል የተጻፈ ሁሉ ታሪክ አይደለም ይህ ጽሑፍ የፓርቲያቸውና የግላቸው አስተያየት እንጂ ነባራዊ ሀቅ አይደለም በሚል የፖለቲካ ፓርቲ አመራሮች ተችተውታል የኦሮሞን ኤክስፓንሽን ሌላ ስም እንስጠው ካላልን በስተቀር ወደ ጎንደርም ሲሄድ ወደ ተለያየ አካባቢ ሲንቀሳቀስ እርስዎ የጠቀሱትን ካርሲ የባሰ ውድመት አድርሶ እንደነበር እንደ እርስ አይነት ሰው ዲና መነሳት ተገቢ አይመስለኝም ኢትዮጵያ የሚባለው ሀገር መኖሩን ያገናኘን ና እዚህ ጋር ግልጽ መሆን ያለበት ሁሉም አካል ማስለቀሻ ካስነሳው እንዳልኩት በሜዲቫል ፔሪድም ሆነ ከዛ በፊት የተፈጸሙ ሁሉም አይነት ነገሮች ሁሉም አካል ማታገያ ና ማስለቀሻ አድጎ ሊያስነሳቸው ይችላል ስለዚህ ከሚኒሊክ የተነሳው የታሪክ አተራረኮ ብዛም አሁንም ለምንፈልገው የናሽናል ዲያሎግ አቀራራቢ አይሆንም ዶክተር መራራ አንድም ነጥብ ማቅረብ የማይችሉበትን ያኖሌ ሀውልትን በቀጥታ ገብተው አጼ ሚኒሊክ ላይ ያቀረቡት ሀሳብ በጣም ከጥላቻ ከዘረኝነት እስከዛሬ በፕሮግራማቸው ና በፖለቲካ አካሄዳቸው ሲጠቀሙበት የነበረው ፕሮፓጋንዳ የሀሰት ፕሮፓጋንዳ አሁንም ለሌላ ዙር ለሌዛ ሌላ ዙር የኢትዮጵያውያን ወንድሞቻችን እናቶቻችን ኢትዮጵያውያን እልቂት የሚጋብዝ ከዚህ የጨለማ አስተሳሰብ የማንወጣበትን ውይይት በመቅረቡ በመጀመሪያ ደረጃ አዝኛለሁ እንደ ሰው ወይም ደግሞ እንደ አንድ ሞደርናይዘር ማየትና እንደ ዘውዳዊ ስርዓት ወይም ደግሞ እንደ ፊዩዳላዊ ስርዓት ቁንጮ ማየት ሁለት የተለያዩ ገጾች ናቸው ስለዚህ እነዚህን የተለያዩ ገጾች በተለያየ መልኩ ማየት ይኖርብናል ሶ ዛሬ ለዲሞክራሲ ግንባታ ለሀገረ መንግስት ግንባታ የምናደርገውን እንቅስቃሴ ያለፈው ታሪክ ሊገታን አይገባም ምንድ ነው ሁሉም ሰው የጻፈው ነገር ሁሉ ታሪክ አይደለም ታሪክ ተጠንቶ ተመርምሮ የነጠረው ነገር ነው ሊሆን የሚችለው ስለዚህ በዚህ ባለፉት ዘመናት በነበሩት ሁኔታዎች ህዝቦች ተጎድተዋል የገዥና የተገዢ እንቅስቃሴዎች ነበሩ ስለዚህ አሁን ስለ ነገ እና ስለ ዛሬ ጊዜ የሁሉንም ቁስል ማዳመጥ የግድ ይለናልና መደማመጥ የግድ ይላል በአለም ታሪክ ውስጥ አሁን ባለው በምንሰማው እኮ ኢትዮጵያ ዳውን ዳውን ኢትዮጵያ ብሎ የመጣ ህዝብ አሁን እነ ፕሮፌሰር መራራ የሚቆሰቁሱት እንደሆነ ይገባናል በአለም ላይ ሀገር የትፍረስ ብሎ በሌላ ሀገር ላይ የወጣ ህዝብ እኔ ሰምቻ ላቅም ወደፊት ይኖራል ብያ ብሔራዊ መግባባትን እንዴት ማምጣት ይቻላል በሚል በተጀመረው በዚህ ውይይት የብልጽግና ፓርቲ ጽፈት ቤት ኃላፊ አቶ ብናልፍ አንዱ አለም የብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ተገኝተውበታን በቀጣይም ተመሳሳይ መድረኮች እንደሚዘጋጁም ተገልጿል